ተመልካቾቻችን የምንገኘው የቦሌ ክፍለ ከተማ ነው። ዛሬ የተገናኘንበት ዋንኛው አላማ ደግሞ በመሽት ቆሻሻ ማስወገድ ስራ ተጀምሯል። ይህ ስራ የተጀመረው የዛሬ 4 ወር አካባቢ ነበር። ይህ ስራ እንዳጠቃላይ እንደ ክፍለ ከተማ በሳምፕል ደረጃ ወይንም ደግሞ በሙከራ ደረጃ የተጀመረ ቢሆንም ጥሩ እምርታ የታየበት እንደሆነ ይገለጻል። ስለዚህ ምን ይመስላል የሚለውን ነገር እየተዘዋወረን የምንመለከት ይሆናል ማለት ነው። አሁን እዚህ ጋር የወጣ ቆሻሻ እያየን ነው። እሺ፣ እንዴት ነሽ? ቆሻሻ ወጣሽ? በማታት እንደዚህ ቆሻሻ ማውጣት እንዲሁም ደግሞ ለቆሻሻ የሚረከቡ ሰዎች መስጠቱ ምን ይመስላል? አይ በጣም አሪፍ ነው። በማታ የተሻለ ነው። በጧት ብዙ ሰው ስራ ስለሚሆን ይሄን አጋጣሚ የማያገኘው ሰው አለ። ማታ ሲሆን ሁሉም ከስራ ወደ ቤት የሚገባበት ሰዓት ነው እና የማታ የተሻለ ነው እንደኔ ማለት ነው። ቆሻሻ በስነ ስርዓት ሳይሸት በጊዜ መጥቶ ይወስድልናል በየሶስት ቀኑ በዚህ እና ቆሻሻ መዝረከረኩ አካባቢያችንም አይቆሻሻል። አመሰግናለሁ። ተመልካቾቻችን በጣም የሚገርም ልምምድ ነው እንግዲህ ለሙከራ ደረጃ ነው እንደ ቦሌ ክፍለ ከተማ የተጀመረው። አሁንም እንግዲህ እየዞረን ቆሻሻ ለቀማችንን እንዲሁም ደግሞ ለጽዳቱ እንም ለውበቱ አስተዋጽኦ ምን ያህል ያደርጋል፣ ይህ ልምምድስ ምን ያህል ተጽዕኖ አምጥቷል የሚለውን የምንቃኘው ነው። እኔ ዳርለ የቆሻሻ የማስወገድ ስራው አሁንም እንደቀጠለ ነው። እንግዲህ ሌሊቱ ሙሉ ነው የሚደረገው። የተለያዩ ቦታዎች የቢዝነስ ወይንም ደግሞ የንግድ ቦታዎችም አሉ። ወንድሜ አቤት፣ እንዴት ነህ? እግዚአብሔር ይመስገን። እንዴት አመሸ? እግዚአብሔር ይመስገን፣ ፈጣሪ ይመስገን። ምን ያህል ጊዜ ሆነክ? በተለይ ደግሞ ይሄ የማታውን ስራ ከመስራት አኳያ ህብረተሰቡ ምን ያህል ይተባበራል? እሱን አጠራ አድርገህ ንገረን። እሺ፣ ኖርማሊ ያው በቅርብ ጊዜ ነው የተጀመረ፣ ግን ህብረተሰቡ በሚያስደምምና በሚያስደንቅ ሁኔታ ተቀባይነት ያለው ነው። በነገራችን ላይ ለኛ ያላቸው አስተሳሰብ እና ለኛ የሚሰጡን ድጋፍ በጣም ሀይ ከመሆኑ የተነሳ ህብረተሰቡ እንደውም በደስታ ነው። እኛም ደግሞ ባለመሰላቸት ነገ የተሻለ ኢትዮጵያን ለመፍጠር የተሻለ አስተሳሰብን ለመፍጠር እየተባበርን ነው እና ደስ የሚል ሁኔታ ላይ ነው አሁን ያለ ነው። ቆሻሻዎች ይወጣል በአግባቡ ወይ? ያ ችግር አይ በስራችን ላይ ተጽዕኖ ፈጥሮ አንድ ካርቶንና አንድ ፌስታንች ብሎ የሚጥላት እየበዛች ትመጣና ብዙ ትሆናለች። እኛን ለማንሳት ደግሞ አሁን እንደምታዩት ብዛቱን ታየዋለህ፣ ለማንሳት አስቸጋሪ ይሆናል። ይህን ምሽት ስራ ስናስብ ያው ከተማዋ እድገቷ እየጨመረ ስለሄደ ከተማ ባደገች ቁጥር የቆሻሻ ማመንጨት አይሏን በዛ ስለሚጀምር ኖርማል ከምንጠቀመው የቆሻሻ አሰባሰብና አወጋገድ ጋር ለየት ባለ ሁኔታ ለማድረግ ከከተማዋ እድገት ጋር የሚመጥን ለማድረግ ሽርክና ማህበራትን በሶስት ሺፍት አድርገን አንድ ወረዳ ላይ እንደ ሳምፕል ጀመር 22 አካባቢ ከሱ ጀመርንና ሌሎች ጋር እያሰፋን ነው። አወያይተን የጀመርነው ስለዚህ ያየነው ነገር አሪፍ ስለሆነ ባሉን ወረዳዎች ጠቅላላ እንዲሰፋን ያደረግነው ማለት ነው። እንግዲህ ተመልካቾቻችን እንደ አዲስ አበባ በተለያዩ ቦታዎች ላይ ይሄ በቀጣይ የሚሰራ ይሆናል። በተለይም ደግሞ ምሽት ቆሻሻን የማስወገድ የመስራት የመሰብሰብ ስራው የሚሰራ ይሆናል። ነገር ግን አዲስ አበባ እንደ ስሟ አዲስ ከማድረግ አኳያ ስራዎች አሁንም ተጠናክሮ መቀጠል አለባቸው። የህብረተሰቡ ግንዛቤም መጨመርና የራሱን ኃላፊነት መወጣት አለበት ብለን እናስባለን። አመሰግናለሁ። በአዲስ አበባ ህብረተሰቡ ቆሻሻ በአግባቡ ስለማያስወግድ ለተለያዩ ችግሮች መጋለጣቸውን የአዲስ አበባ ነዋሪዎች ተናገሩ። ቆሻሻን በአግባቡ በማስወገድ አዲስ አበባን እንደ ስሟ ንጹህ ለማድረግ ሁሉም የበኩሉ መወጣት እንዳለበትም ነዋሪዎቹ ተናግረዋል። የነዋሪዎቹን አስተያየት ቶማስ ኃይሉ አሰባስቧል። ከቤትም ቆሻሻ አውጥተን መንገድ ላይ ነው የምንጥለው። የኛ ከቤት ወደ ውጭ ሲወጣ የኛ አይመስለን መልሶ ያ ቆሻሻ የሚጎዳ ህብረተሰቡን ነው፣ አካባቢ ነው የሚያቆሽሸው እና ያንን ወስደን ቆሻሻ በመጣያ በመቅበሪያ ብናደርግ ኑሮ ያቺ እንደዛ ቆሻሻ አትገኝም ነበር። ብዙ ጊዜ የሚመኘው እንደውም ለፈረንጆች ብንሆን፣ ምክንያቱም ምግብ በልተው ጋርቤጅ ውስጥ የሚከቷት፣ እኛ ጋር ደግሞ በልተን ሙዝም መንገድ ላይ ጥጋ ጥግ ነው የምናስቸው። ብዙ ሰው ከመውደቅ ምናምን ብዙ ነገር ስለሚያጋጥመው አንዳንዴ የውጭ ስታይሎችን እንደምንከተለው ፋሽን በሙሉ እንደምንከተለው አንዳንድ ነገር ጥሩ ነገሮችን መውሰድ እንዳለብን ነው ከኔ የምገነዘበው። ዛሬ አንዳንድ ቦታዎችን እየጎበኘን ነበር። በጣም ደስ የሚሉ ቦታዎችን አይተናል። ለምሳሌ በከተማዋ መሀል የተገነባው የወዳጅነት አደባባይን
ለመታዘብ ይችላል። በጣም ንጹህ ነው። ሰዎችም ለመዝናናት የሚመርጡት ተመረጭ ቦታው ነው። ሌሎች ቦታዎችም እንደዚህ ቆንጆና ውብ መሆን አለባቸው። ይሁን ማለት የቲጂ ለቀመጣራሱ መተለበት ቦታ አሁን ላይ የሚቸገር የለም። በየቦታው እየተሰራ ስለሆነ በጣም ነው የሚያምረው። ያ ነገር ደግሞ ለኛ ብቻ ይሄ እንዴ ነው እረፍት ፈልገ ስትመጣ ለዛ ብቻ ሳይሆን ቱሪስቶችም ይሁን አገራችንም ይሁን የሚያምር አገር እንድትሆን አድርጓታል። It's not my first time in Africa. በአፍሪካ የመጀመሪያ ጉብኝቴ አይደለም። ሌሎች ሀገራትን ጎብኝቻለሁ፣ ግን ኢትዮጵያን ስጎበኝ የመጀመሪያዬ ነው። በተለያዩ ቦታዎች ከተማዋን ንጹህ ለማድረግ እየተሰሩ ያሉ ስራዎች ደስ ይላሉ። ምክንያቱም አንዳንድ ሀገራት ቆሻሻ በየቦታው ይጣላል። ኢትዮጵያ ይህንን ለማሻሻል እየተሰራ በመሆኑ በጣም ጥሩ ልምድ ነው። በየቦታው እንደሚጣለው ሁሉ እየጸዳች ያለው በጣም ብዙ ቦታዎች አሉ። በጣም ደስ የሚሉ ቦታዎች አሉ። አሁን ወደ ስቴዲየም አካባቢ ካያቸው ስቴዲየም አሁን አሪፍ እየሆነች ነው። ምክንያቱም በየቦታው የእግረኛ መንገድ ምናምን አሪፍ እየሄደ ነው። ድጋሚ የቆሻሻው ማስቀመጫዎች ቦታዎችም አሪፍ እየተሰሩ ይገኛሉ። ክቡራን ተመልካቾቻችን፣ እዚህ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የጤና ሚኒስትር ዴታው ዶክተር ደረጀ ድጉማ ናቸው። ዶክተር፣ ለጊዜዎት ከልብ እናመሰግናለን። አመሰግናለን። እንግዲህ ቀደም ሲልም በዜናው ላይ በጥቂቱ ለመመልከት ሞክረናል። እንደሚታወቀው እንግዲህ አዲስ አበባ ላይ በተለይ የደረቅ ቆሻሻ እና የፍሳሽ አወጋገዳችን በጤና ላይ በጣም በርካታ የሆነ ጉዳት ያደርሳልና እንደው ምንድን ነው የሚፈጥረው የሚለውን እስቲ እንደመነሻ እናንሳሱ። አመሰግናለሁ። እንግዲህ እንደሚታወቀው ደረቅና የፍሳሽ ቆሻሻ አያያዝ አወጋገድ ለአንድ አገር እንዲሁም ደግሞ ለዜጎች ጤንነት በጣም አስፈላጊ ጉዳይ ነው። እንደ ጤና ሴክተርም አንዱ ትኩረት የምናደርግበት የግል ንጽህና የአካባቢ ንጽህና ነው። ከዛ ውስጥ ደግሞ ቆሻሻን በአግባቡ ማስወገድ ነው። እንግዲህ በተለያዩ የሀገራችን ክፍል በተለይ በመዲናችን አዲስ አበባ የደረቅና የፈሳሽ ቆሻሻ አወጋገድ ስርዓትን የጠበቀ አይደለም። ዜጎችም ከዚህ የተነሳ ለበርካታ ህመሞች ይጋለጣሉ። በተለይ ደግሞ ጉንፋን እንዲሁም ደግሞ የመተንፈሻ አካላት ህመሞች ከዚሁ ጋር ተያይዘው በበርካታ መንገድ በህጻናት ላይ በተለይ በአዋቂዎችም ላይ ይታያሉ። ይህ ብቻም ሳይሆን የተለያዩ ጎጂ የሆኑ ትንኞችና የተለያዩ በተለይ ለትራኮማ ለሚባል ተላላፊና ተላላፊ ላልሆኑ በሽታዎች አመንጭ የሚሆኑ ተዋሲያንን የሚራቡበትና ለጤና ጠንቅ ነው። በአጠቃላይ የሰዎችን ጤንነት ብቻም ሳይሆን ማህበራዊ፣ ኢኮኖሚያዊ ጉዳትን የሚያስከትል ነው። ቆሻሻ በየቦታው አካባቢ ምቹ እንዳይሆን በማድረግ የሚረብሽ እንዲሆን በተለይ ደግሞ የደረቅ ቆሻሻና ፈሳሽ ቆሻሻዎች ወደ አካባቢው መርዛማ ጋዞችን ፈሳሾችን ከመልቀቃቸው የተነሳ በቆዳ ላይ በተለያዩ አካላቶቻችን ላይ ህመምን ያስከትላሉ፣ ለሞትም በእጅጉ መንስኤ ይሆናሉ። አካባቢዎች፣ ከተሞቻችን ጽዱ፣ ውብና ምቹ እንዳይሆኑ በማድረግ በጤንነትና በተለያዩ ማህበራዊ እንቅስቃሴዎች ላይ ከፍተኛ የሆነ ችግር የሚያስከትሉ ናቸው። ስለ ንጽህና ሲነሳ እንግዲህ ብዙ ጊዜ የመጸዳጃ ቤት አጠቃቀምም አብሮ ይነሳል እና በተለይ በገጠርም ሆነ በከተማ ደረጃቸውን የጠበቁ መጸዳጃ ቤቶችን ህብረተሰቡ እንዲጠቀም የሰራችሁት ስራስ ምን ይመስላል የሚለው ባለፉት አመታት እንግዲህ ማህበረሰቡን በማስተባበር በተለይ ደግሞ በቀበሌ ደረጃ ትምህርቶችን በመስጠት ማህበረሰቡ በራሱ ተነሳሽነት በማህበረሰብ ደረጃ በጋራ እንዲሁም ደግሞ በእያንዳንዱ ቤት ውስጥ መጸዳጃ ቤቶች እንዲገነቡ ከፍተኛ ጥረት ተደርጓል። በዛም የተገኙ በርካታ ውጤቶች አሉ። ከዚህም የተነሳ ህመሞችና ሞቶችንም በእጅጉ ለመቀነስ የተቻለበት ብዙ ጥሩ ተሞክሮ ኢትዮጵያ አላት። ይሁን እንጂ ከሚፈለገው ጋር ስናስተያየው በጣም ሩቅ ነው። በተለይ የሚገነቡ መጸዳጃ ቤቶች ክረምትን ማለፍ የማይችሉ የሚፈርሱ ናቸው፣ በተለይ በገጠሩ የአካባቢያችን ክፍል። ከዚያም ባሻገር በሽታን የመከላከል አቅማቸውም ደካማ ነው። እንደሚታወቀው የተሻሻለ መጸዳጃ የምንለው በቁጥር በጣም አነስተኛ ነው። በከተሞችም ላይ የተሻሻለ ነገር ቢኖርም ግን በአጠቃላይ በተለይ በዘላቂ ልማት ግቦች ካስቀመጥነው ግብ ጋር ተያይዞ በጣም እጅግ ብዙ መሻሻል ያለበት ጉዳይ ነው። ማህበረሰቡም ላይ አመለካከት ለውጥ ማምጣት ላይ የተሰሩ ሰፊ ስራዎች አሉ፣ ግን በቂ አይደለም። አሁንም ዜጎቻችን በየቦታው መጸዳዳት በከተማችን በመዲናችንም ጭምር የምታይ ስለሆነ በእርግጥ በጣም ብዙ ስራ እንደሚቀር በዚህ ማንሳት እችላለሁ። ዶክተር ደረጀ ድጉማ የጤና ሚኒስትር ዴታ፣ ለጊዜዎትም ለማብራሪያዎትም ከልብ ነው የምናመሰግነው። አመሰግናለሁ። ከዚህ ጉዳይ ጋር በተያያዘ የጋምቤላ ክልል ነዋሪዎች የአካባቢ ብክለት በሰውና በተፈጥሮ ሀብት ላይ የሚያስከትለውን ጉዳት ለመከላከል የቆሻሻ አወጋገድ ልማዶችን ማዘመን እንደሚገባ ተናግረዋል። ነዋሪዎቹ በየቦታው የሚጣሉ ፕላስቲኮችንና ሌሎች ቆሻሻዎችን በየጊዜው በማጽዳት ምቹ አካባቢ ለመፍጠር በጋራ በመስራት ላይ መሆናቸው ለኢቲቪ ገልጸዋል። ሚፍታህ አብዱል ቃድር የነዋሪዎቹን አስተያየት አሰባስቧል። በከተማችን በጋምቤላ ከተማ አካባቢው ላይ እንዳየነው
ሃይላንዶች በየቦታው ተጥለዋል። ሰው ይጣቀማል። ከተጣቀመ በኋላ ሜዳ ላይ ነው የሚጥለው። ይሄ የሚጣለው ሃይላንድ ባዶ ደግሞ ብዙ ቆሻሻ፣ ብዙ ጉዳቶችን ስለሚያስከትል ይሄኛውን በአግባቡ ይሄ ድርጊት ሰዎችን ከኛ እንድማሩ አከባቢውን ያጸዳ ነው ያለ ነው። በጣም ተጽኖአል። ይጎዳል። አሁን እዚህ ጋር ሃይላንድ ሲጥሉ ባዶ ብቻ አይደለም፣ ከነሽንት ነው ከሆቴል ቤቱ መጥቶ ሜዳ ላይ የሚወረወረው። ይሄ ሰው ህጻናቶች ሊያነሱ ይችላሉ። ከዛው ላይ በአይን የማይታዩ በሽታዎች ይጠቃሉ። ፌስታል ሃይላንድ በጣም ነው በቃ አስቸጋሪ ነው። በተለይ ደግሞ የሃይላንዱ በጣም አስቸጋሪ ነው። ከፌስታል ጋራ አወጋገዱ ትንሽ ደከም ያለ ነው። ሁሉም ሰው እንደ ራሱ እንደ ምግብ እንደሚበላው ሌላ ሌላ ነገሮች ተግባር እንደሚተገብረው ጽዳት ላይም ትኩረት ቢያደርግ የሚለው ሀሳቤ። ከቤት ጀምሮ እስከ ውጪ ጽዳት ግድ አስፈላጊ ነገር ነው። እዚህ ላይ ይሸናሉ ሰዎች። እንዳይሸኑ ንሱ ከሆነ አይሸኑም፣ ይኮራሉ። ንሱ ስለሆነ ቆሻሻ ካለ ግን መሸናት አይፈሩም። ቆሻሻ ስላለ ንሱ ሲሆን ደግሞ አይሸኑ ቆሻሻ ያለበት ሰፈር ሁሉም ከተማችን እኛ ሁላችን ጋምቤላ ምኖረን እኛ እንነሳለን እና ቆሻሻ ያለበት ቦታ ሁላችን እናንሳለን።